አሁን አፈትልቆ ይወጣው የቻይና ቀድ የቻይናን ባላንጣዎች ያስበረገገ ነው። ኮደ ቻይና በቪዲዮ ታግዞ ይወጣው መረጃ የቻይና ኮሙኒስት ፓርቲና ወታደራዊ አዛዦች ያደረጉትን ውይይትና ያሳለፉትን ውሳኔ ያሳያል። መረጃው በቀጣይ ወር በአሻኝ ጊዜ ወደ ራሴ ግዛት ተቀልላታለው ያለችው ታይዋንን የማይወላውል የራሴ ግዛት ናት ያለችው ቻይና ይህንኑ እውን ታደርጋለች ይላል። ከትናንት በስቲያ የወጣው መረጃ ከዚህም በላይ ቻይና እርምጃውን ስትወስድ ባላንጣው አሜሪካ እንቅስቃሴ ልታደርግ ስለምትችል ለዚህ የሚሆን ምላሽ ለመስጠትም መዘጋጀቷን ያሳያል። የታይዋን ዜጎች ያው ታይዋንን እንደ ራሷን እንደቻለች ሀገር አድርገው የታይዋን ዜጎች ሲሉ የሚጠሩት አሜሪካና አጋሮቿ ቢሆንም የታይዋን ዜጎች እያለች ራሷ አሜሪካ ዋስ ጠበቃችሁ ነኝ የምትላቸው ታይዋናውያን 95% የሚሆኑት ቻይናውያን እንደሆኑ ነው የሚያምኑት። ቀድሞም ነበሩ። የሚናገሩትና የሚጠቀሙት ቋንቋም የራሷ የቻይናን መንደሪን ቋንቋ ነው። እናም አሁን በተከታታይ G20 የተባሉ ጅምላ ጨራሽ ሚሳኤል የታጠቁ የቻይና የዘመኑ ጀቶች የታይዋንን ሰማይ ደጋግመው እየቀዘፉ ነው። ከዚህም በላይ አሜሪካ ወታደሮቿን ባሰፈረችበት ፓስፊክ አካባቢ እነዚሁ የቻይና ኒውክሌር ታጣቂ ጀቶች ደጋግመው እየታዩ ይገኛሉ። እናም የአሁኑ ከሳምንታት በኋላ ቻይና ታይዋን ላይ እርምጃ ትወስዳለች የሚለው መረጃ ከታይዋንም በላይ ሌላዋን የቻይና ባላንጣ ጃፓንንም እያሸበረ ነው። ያው የማንን ጠባሳ ያየ በእሳት አይጫወትም እንደሚባለው የጦርነትን በተለይም የኒውክሌርን መሳሪያ እሳትን ከጃፓን በላይ ማን ሊያስፈራው ይችላልና። እናም ይህንን የቻይና እንቅስቃሴ ያየችው ጃፓን አሁን እየራደች ነው፣ በተጠንቀቅ ላይም ቆማለች። የቻይና የራሴ ግዛት በመሆኗ በአሻኝ ጊዜ ጠቀልልሻለው ዛቻና ዝግጅትን ያየችው ታይዋን ደግሞ አሁን ፈረንሳይ ሰራሹን ሚራዥ አየር መቃወሚያ ይዛ ወደ ቻይና አቅራቢያ ተጠግታለች። ከአየር ሚሳኤል ሊያዘንቡባት ስለሚችሉ የቻይናን ጀቶች መጥቶ ለመጣል በማሰብ ግን በራሷ በቻይና ግዛት ውስጥ ላለችው ታይዋን አይደለም የዓለም ሀያል ነኝ ለምትለው አሜሪካም ኬሬዳሽ የሆነችው ቻይና የታይዋንን መፍጨርጨር ላታመልጭኝ አታሩጪ ብላ ቁልቁል በስላቅ ከማየትና ታይዋንም ጌቷን የተማመነች ምን ላቷን ውጭ ታሳድራለች እንደሚባለው አሜሪካ ትደርስልኛለች ብላ ይሆናል እንጂ ታይዋን ቻይናን መገዳደር አልመሰለኝም። አሜሪካ ባላንጣዎቼ በምትላቸው አገራት ዙሪያ የባላንጣዎቿን ተገዳዳሪዎች እየደገፈች ጦሯን ታሰፍራለች። እናም በባላንጣዎቿ መሬት አቅራቢያ አሁን ዩክሬን ላይ ሩሲያን እንደምትፋለመው ባላንጣዎቿን ትፋለማለች። ለዚያ ነው ቻይናን በታይዋን ሰሜን ኮሪያን ደግሞ በደቡብ ኮሪያ ታካ ለጦርነት እንደ ጭሎ ወፍ እየዞረቻቸው ያለችው። በእርግጥ የአሜሪካ ጦር ሀያል ነው። ከዚህም በላይ በመላው ዓለም በአራቱም አቅጣጫ ግዙፍ የጦር ቤዝ አለው። ግን ችግሩ ወዲህ ነው። አሜሪካ አሁን እጅግ በዘመኑ መሳሪያዎች በቻይናና ሩሲያ እየተበለጠች ነው። ባይፐርሶኒክ፣ በሃይድሮጂን ቦምብ፣ በግዙፍ በራሪና ባህር ሰርጓጅና ሌሎችም መሳሪያዎች በሁለቱም ሀገራት ተበልጣለች። ከዚህም በላይ አሜሪካ በተመሳሳይ ጊዜ አሁን ከሁለቱም ሀገራት ጋር ተፋጣ መገኘቷና ሁለቱም የጋራ ጥምረት ያላቸው መሆኑ ለአሜሪካ መርዶ ነው ሁኔታው። አሁን በእስያ ስብሰባ ላይ የነበሩት ጆ ባይደን ከትናንት በስቲያ ቻይና በቀጣይ ወር ታይዋን ላይ ጥቃት ከፍታ ወደ ግዛቷ ልትጠቀልላት ተዘጋጅታለች የሚለውን መረጃ መውጣት ተከትሎ ጆ ባይደን ቻይና ታይዋንን በኃይል ለመጠቅለል ሙከራ ካደረገች አሉ አሜሪካ በቀጥታ ከቻይና ጋር ወደ ጦርነት ትገባለች። የጆ ባይደን ንግግር እስከ ዛሬ በየትኛውም የአሜሪካ መሪ ተገልጾ የማያውቅና በእርግጥም ፓስፊክ ውቅያኖስ ላይ የተፋጠጡት የአሜሪካና የቻይና ጦሮች ወደ ለየለት ውጊያ ለመግባት የቻይና ታይዋን ላይ ጥቃት መሰንዘርን ብቻ እየጠበቁ ለመሆኑ ግልጽ አድርጎታል። አፈትልኮ ከወጣው መረጃ ባሻገር የቻይና ጦር ወደ ታይዋን በጣም መጠጋቱን አረጋግጠናል ብለዋል አሁን ጆ ባይደን። ታይዋንን ቻይናን ለመጠቅለል ጥቃት ከሰነዘረች አሜሪካ በቀጥታ ከቻይና ጋር ወደ ጦርነት ትገባለች ያሉትን የጆ ባይደንን አስተያየት የሰሙት የቻይናው ክንደ ብርቱ መሪ ሺጂፒንግ ደግሞ አይደለም ግልጽ ሆኖ ዓለም በሚያውቀው የራሳችን ግዛት ታይዋን ቀርቶ ቻይና በየትኛውም የግዛቷም ይሁን የደሴቶቿ ጉዳይ ከማንም ጋር አትደራደርም፣ ይህን የተመለከተ ጉዳይም አጀንዳውም ለሌላ አካል በየትኛውም መልኩ አይቀርብም ብለዋል። ቻይና በውስጥ ጉዳዩና በግዛቷ ላይ ጣልቃ የሚገባ አካል ካለ አሉ ሺጂፒንግ እኛን አያርገን እናፈራርሰዋለን ብለዋል። ጆ ባይደን እያስፈራሩና እየዛቱ ያሉት ከዓለም ሀያሏ ከጽኑ ህዝቦች ለዚያም 1.4 ቢሊዮን ህዝብ ካላት የዘመነ የራሷ ጓዳ አሜሪካ ድረስ መዝለቅ የሚችሉ በምንም የማይመከቱ
ጦርነቱ መሳሪያዎች ከተጣጠቀችው ቻይና ጋር መሆኑን ዘንግቷለች እንዴ ሲሉ የቻይናው አይበገሬ ሺ ጂፒንግ ቆፍጠን ያለ ምላሽ ለጆ ባይደን ነግረዋቸዋል። ይህ የጆ ባይደንና የሺ ጂፒንግ ምላሽ ከተሰጠ በኋላ አሁን በምስራቅ አውሮፓና በፓስፊክ ውቅያኖስ አካባቢ ውጥረቱ የበለጠ ጦዟል። ከዚህ የሁለቱ ሀገራት የጡዘት ወዲያና ወዲህ ምላሽ በኋላ ሩሲያና ቻይና ኑክሌር ታጣቂ ጀቶቻቸውን ጭምር የተሳተፉበት አስፈሪ የጦር ልምምድ አድርገዋል። ከልምምዱም ባሻገር ቻይናና ሩሲያ ሁለቱም ከጃፓን ጋር በሚዋሰኑበትና በሚወዛገቡበት እንዲሁም የአሜሪካ ግዙፍ ጦር በሰፈረበት ፓስፊክ ውቅያኖስ ተደጋጋሚ ቅኝት እያደረጉ ይገኛሉ። አሁንም ይህም ቻይና ታይዋን ላይ እርምጃ ብትወስድና ይህን ተከትሎ አሜሪካ ከገባች ሩሲያ ከቻይና ጋር አብራ ልትቆም እንደምትችል ማሳያ ተደርጎ እየተወሰደ ነው። በዚህ መሃል የቀድሞ ኮሜዲያን የአሁኑ የዩክሬኑ መሪ ዘለንስኪ ስለ ጦርነት ማብቃት የምናወራ ከሆነ አሉ፣ ያለ ፑቲን መስማማት የሚሆን አይደለም ብለዋል። ከሶስት ቀናት በፊት ሰኞ ዕለት በሰራነው ዘገባ አድማጭ ባያገኙም የዩክሬንና ሩሲያ ግጭት የሚፈታው በውይይት ብቻ ነው ብለው ነበረ ዘለንስኪ። እኛም ይህንን ዘግበን ነበር አድማጮች። ማክሰኞ ዕለት ደግሞ ከትናንት በስቲያ ዩክሬን ከሩሲያ ጋር ለመስማማት ብላ ግዛቷን አሳልፋ አትሰጥም በማለት ዘራፍ አሉ ዘለንስኪ። ትናንት ሮብ ደግሞ ጦርነቱንና አሜሪካ ለነሱ በሚያመቻቸው መልኩ እያበጃጁት ዓለም ሁሉ እያየ ዘለንስኪ ጦርነቱ አበቃ ማን እንዳላቸው ባይታወቅም ስለ ጦርነቱ ማብቃት ለማውራት አሉ የፑቲንን መስማማት ወሳኝ ነው ብለዋል። እናም በየቀኑ አናታቸው ላይ የሚያፏቸው የሩሲያ ሚሳኤል እያስደነበራቸው ይሁን አሜሪካና አውሮፓውያኑ የላኩላቸው መሳሪያን ሁሉ ሩሲያ ወደ አመድነት በመቀየሯ ደንብረው ብቻ ዘለንስኪማ የሆኑት ነገር አለ። በየቀኑ የሚሰጡት መግለጫ ትርምስምሱ የወጣ ሆኗል። እናም ዘለንስኪ የሆነ ነገር ሽው ሳይልባቸው አይቀርም እያሉ ነው ብዙዎች። መቼም ዘንድሮ አሜሪካ ጦር ያላት ትመስላለች። ከሩሲያና ቻይና ጋር ብቻ ሳይሆን የጃፓንና ደቡብ ኮሪያ መከታ ነኝ በሚል ባለፈው ደቡብ ኮሪያ በጠየቀቻት መሰረት ኑክሌር ተሸካሚ ግዙፍ ባህር ሰርጓጅ መርከቧን ሰሜን ኮሪያ አፍንጫ ስር ወስዳ አስቀምጠዋለች። የሰሞኑን የእስያ ጉብኝትና ስብሰባን ተከትሎም ሰሜን ኮሪያ እንደተለመደው ኑክሌሯን ታጮኋለች ተብሎ ነበረ። በእርግጥም የተፈራውም የተገመተውም ሆኗል። በአንድ ወር ብቻ 17 ሚሳኤል ያጮሁት ጉልቤው የሰሜን ኮሪያው መሪ ኪም ጆንግ ኡን እንደሚምጉት ሲጋራ፣ ትናንት ደግሞ በአንድ ቀን ብቻ 3 ባለስቲክ ሚሳኤሎቻቸውን አውጥተው አጭሰውታል። የሰሜን ኮሪያው የአሁኑ ሚሳኤል ሙከራ የእስያ ስብሰባና የጆ ባይደን ጉብኝትንና በቻይና ላይ ዛቻ መሰንዘርን ተከትሎ የተከናወነ መሆኑ ፖለቲካዊ ይዘቱን ከፍ ያደርገዋል። ሰሜን ኮሪያም ትናንት ያስወነጨፈቻቸው 300፣ 500ና 750 ኪሎ ሜትሮችን ሸፍነው ከተጓዙ በኋላ ሶስቱም ሚሳኤሎች አቅጣጫቸውን ቀየሩ። ይህም የሚሳኤሎቹን ዘመናዊነትና አስፈሪነት የሚያሳይ ነው ተብሏል። ሚሳኤሎቹ ከዚያ በኋላ ስንት ኪሎ ሜትር እንደተጓዙ የምታውቀው እሷ ብቻ ነች። እሷም ሰሜን ኮሪያ እና አሁን አሜሪካ ባንዴ ከሩሲያ፣ ቻይና፣ ሰሜን ኮሪያ ጋር ተፋጣለች ማለት ነው። ሶስቱም የዓለምን ከሰባ በመቶ በላይ ኒኩሌር የታጠቁ፣ ሶስቱም የአሜሪካ ዋነኛ ባላንጣዎች፣ ሶስቱም አሜሪካ ሳሎንና ጓዳ ድረስ መዝለቅ የሚችል ኒኩሌር የታጠቁ መሆናቸው አይደለም ጦርነቱን ጭረውት፣ እንዲሁም አሜሪካንን ሁኔታው ብረት ምጣድ ላይ ተጥዶ ከላይም ከታችም እሳት እየነደደበት እንዳለ የገና ዳቦ ነገር አድርጓታል። ይህ ጉዳይ ለአሜሪካ በጣም ከባድ ነው። አሁን የአሜሪካ ነገር በሮ ለእሳት አይነት ሆኗል እያሉ ነው ምሁሮቿ። ጆ ባይደን ከሩሲያ ጋር የገቡበትን ፍጥጫ ሳያበርዱ በታይዋን ጉዳይ ከቻይና ጋር ወደ ለየለት ፍጥጫ መግባታቸውና ሰሜን ኮሪያንም ከሳምንት በፊት ወደዚያ ባቀናው ባህር ሰርጓጅ መርከቧ መፋጠጣቸው አሁን አሜሪካውያን ልሂቃንን ክፉኛ እያበሳጫቸው ነው። ጆ ባይደንንም እየወረፏቸው ይገኛሉ። እባክዎን አርፈው ይቀመጡ እያሉ በዚህ መሃል ሩሲያ አሁን የሰጠችው ማስጠንቀቂያም ሌላው የአስፈሪው ጦርነት አይቀሬነትን ያሳየ ሆኗል። አሁን የሩሲያው ፕሬዝዳንት ቭላድሚር ፑቲን ዋነኛው ሰው የሩሲያው ስፔስ ሳይንስና የኑክሌርና ሳተላይት ኃላፊው
Vladimir Rogozin, የሩሲያ የመጨረሻው አስፈሪና ወደ ጠፈር ተተኩሶ በመመለስ የትኛውም ዓለም ደርሶ ኢላማውን የሚመታው ኒውክሌር ታጣቂው ሰይጣን ቱ ሚሳኤልን ለጦርነት ዝግጁ አድርገናል ብለዋል። ሩሲያ አሁን አዘጋጀውት ያለችው ከ25000 ኪሎ ሜትር በላይ የሚምዘገዘግ የትም ዓለም መድረስ የሚችል ምንም የማይመክተው ሰይጣን ቱ ኒውክሌር ሚሳኤሏ ብዛቱ 50 መሆኑን ተናግራለች። አንዱ ሰይጣን ቱ የሩሲያ ሚሳኤል እኮ 15 ሚሳኤሎችን ያዘለ ነው። አንዱ ሚሳኤል ከዚህ ውስጥ ደግሞ የአሜሪካንን ቴክሳስ ወይም የፈረንሳይዋን ፓሪስ ሙሉ በሙሉ ወደ አመድነት የሚቀይር ነው። እናም አንዱ ሰይጣን ቱ የሚባለው የሩሲያ ሚሳኤል 15 ሀገራትን ባንዴ የሚያደባይ ማለት ነው። እናም ይህን አስፈሪ ኒውክሌር መሳሪያ ነው ለጦርነት ዝግጁ እንዲሆን ያዘዘችው ሩሲያ። አይደለም በተግባር በሐሳብ እንኳን ሩሲያን ለመገዳደል ለሚያስቡ ሁሉ ይኸው ሁሉንም አዘጋጅተናል ብለዋል የሩሲያው የኒውክሌር ሳተላይት ኃላፊ ቭላድሚር ሮግዝሪን። ፊንላንድና ስዊድን የኔቶ አባል አድርጉን ጥያቄን ተከትሎ ያዙ ይልቀቁኝ እያለች ያለችው የጦስ ዶሮ አይነቷ እንግሊዝ ደግሞ ዩክሬን ለመላው ዓለም ስንዴና ነዳጅ ታቀርብበት የነበረውን የጥቁር ባህር ሰርጥ ወደብን በጉልበት አስከፍታለሁ በሚል እንግሊዝ ግዙፍ ባህር ሰርጓጅ መርከቧን ወደ ጥቁር ባህር እያከነፈች ነው። እናም አሁን የሩሲያው ኒውክሌር በእንግሊዝ ባህር ሰርጓጅ መርከብ ላይ የመጀመሪያውን ቅንቡላውን እንዳያፈነዳው ተፈርቷል። እንግሊዝን ምን ማለት ይቻላል? አሁን ያው እግዚአብሔር ይሁንሽ ማለት ብቻ ነው። ከዚህም በላይ ከሳምንታት በፊት እንዳደረገችው ሩሲያ በአገሯ ብሔራዊ ቴሌቪዥን ታስና በሩሲያው ቻናል አንድ ጠላቶቿን በኒውክሌር በደቂቃ ውስጥ እንዴት እንደምታጠፋቸው የሚያሳይ ተከታታይ መረጃ እያሰራጨች ነው። መላው አውሮፓን በደቂቃ ውስጥ አጠፋቸዋለሁ እያለችም ትገኛለች። ሩሲያ ፊንላንድን ደግሞ በአስር ሰከንድ ውስጥ ድምጥማጧን የሚያጠፋ መሳሪያ አዘጋጅቻለሁ እያለች ነው። በስተመጨረሻ አሁን ሩሲያ ዝግጁ አደረግኳቸው ባለችው ኒውክሌር መሳሪያዎቿ ሰይጣን ቱ እና ሌሎች አስፈሪ መሳሪያዎቿ እጅግ የገፋና አስፈሪ ልምምድ እያደረገች ከመሆኑም በላይ ቦታ ቦታቸውን ማስያዝ ጀምራለች። በዚያ በምስራቅ አውሮፓ ነገሩ ሁሉ የኒውክሌር አቧራ ጭሱን እያጨሰው ነው።